የዛሬ ጨዋታ አጋጣሚ ሆኖ ቡድናችን በተለይ ሊጉ ላይ ሶስት ጨዋታዎችን ተሸንፈናል። ያንን የማስተካከል ስራ ነው ሳምንቱ ሙሉ ስንሰራ የነበረው። ዛሬ ያየው ቡድን ግን ሶስት ጨዋታ አይደለም እየመራ ያለ ቡድን ነው የሚመስለው። ነው ከመጀመሪያው ጀምሮ ኳሱን ተቆጣጥረን እንደተጫወት ነው በጣም ፍጹም ቲማችን ዛሬ በጣም ተሻሽሎ እጅግ ቡድን መስሎ የቀረበበት ጨዋታ ነው ይሄ ነው ማለት። ኳሱን በመናጣ ሰዓት ወደኛ ሜዳ እንወርድና ያው እነሱ እየተጫወቱ የሚበላሽው ኳስና ራሳችን አደረይ ተጀምረን በመንወጣቸው ካውንተር ነው በደንብ ስንሄድ ነበርውና እንደውም ከዛ በላይ የተሳቱ ኳሶች ወደ 4-5 የሚሆኑ ኳሶች ሚስ አድርገናል። ከዚህም በላይ ጎሎች ይገቡ ነበር ግን እንቅስቃሴው ዛሬ ስንፈልገው የነበረውን ቲማችን አጥቶት የነበረውን እንቅስቃሴ ነው ዛሬ ያደረገውና በጣም ኮርቼበታለሁ ቡድኔ ላይ ዛሬ። ጥሎ ማለፍ ነው ያው የሚፈጠረው ነገር የያንዳንዱ ጨዋታ ፐርፎርማንስ ነው የሚወስነውና ለያንዳንዱ ጨዋታ ዝግጁ ነው መምጣት ብቻ ነው የሚያስፈልገው ከኛ። እጅግ በጣም አሪፍ ነው ምክንያቱም አንደኛው ሊጉ አመቱን ሙሉ የምትጫወትበት ነው። ይሄ ደግሞ 5-4 ጨዋታ ስታሸንፍ ሻምፒዮን የምትሆንበት ነው። ስለዚህ ዞሮ ዞሮ ሀገርን ወክለን ለምትጫወተው ውድድር ስለሆነ ትኩረት እያደረግን አሁን በተለይ ወደ ከ8 በኋላ ጨዋታዎቹም እየተጠናከሩ ስለሚሄዱ በዛም የኛም ቲም ትኩረት እያደረገ እየተጫወተ ወደፊት እንገፋበታለን ብዬ ነው ማሰብ። ዛሬው ጨዋታ ለኛ በጣም መጥፎ ለዋሳ ወይ ደግሞ በጣም ጥሩ ምን ጊዜ ማሸነፍ እኮ ነገር ኳስ የሚፈልገው ሌላ ነገር አያስፈልግም። ኳስ ለተቀባበል ዋጋ የለውም። ኳስ መቀባበል አሸናፊ ነው ተብሎ አይደለም። በዓለም የሚጨበጨበለት ያሸነፈው ቡድን ስለሆነ ማሸነፍ ነው የሚያስፈልገው እና በዛ እንደ ቡድን ጥሩ አይደለም። በጠቅላላ ከመጀመሪያው ጀምሮ የተንቀሳቀስንበት መንገድ እና የተነጋገርንበት መንገድ በጣም የተለያየ ነው። ስለዚህ እንደ ቡድን ጥሩ ስላልነበር ሐዋሳዎችን በዚህ አጋጣሚ እንኳን ደስ አላችሁ ማለት ፈልጋለሁ። እሱን ለማቆም በጣም ቀላል ነው የተነጋገርነው። ተጫዋቾቹ ግን መተገበር ስላልቻሉ በራሳቸው ፍላጎት ውስጥ ነበሩ። ከቡድኑ ይልቅ ለዛ ነው። ውድድሩ መዘጋጀቱ በጣም ጥሩ ነው። ተጫዋቾች ተጨማሪ ጨዋታዎች እንዲያገኙ ለብሔራዊ ቡድናችንም ብዙ ጨዋታዎች በተጫወት ቁጥር ጥሩ ተጫዋቾችን መምረጥ እንችላለን። ነገር ግን ፌዴሬሽኑ ፕሮግራም አወጣጡ ተገቢ አይደለም። ምክንያቱም በሰባት ሰዓት ላይ ምን አይነት ጨዋታ ነው የሚደረገው? ቁርስ ስንት ሰዓት ነው የምትበላው? አንድ ተጫዋች አባጦሙን ነው የሚያድረው እና ቁርሱን አንድ ጊዜ ሊበላ ነው ሊጫወት በቀን ውስጥ። ስለዚህ ፕሮግራም አወጣጣቸውን ያስተካክሉ። ወጪ ውድድሩ አስፈላጊ ነው። እንደውም ሌላም ቢኖር ጥሩ ነው። ሌላም ውድድር ቢያዘጋጅ ፌዴሬሽኑ ለምሳሌ ሌላ አይነት ዋንጫዎችን አዘጋጅቶ ቢያመጣ በየክለቡ ከ10 በታች ታዳጊዎች አሉ 10 ያህል። ስለዚህ እነዚህ ልጆች ደግሞ የሚሳተፉበት ስለሚገኝ ውድድሮችን ማብዛቱ ተገቢ ነው። ግን ፕሮግራም አወጣጡ ሊስተካከል ይገባል።